ሰላም ጤና ይስጥልኝ እንኳን ወደ ጸጋይት ቻናል በሰላም መጣችሁ። በሌላ ቪዲዮ ተመልሼ መጥቻለሁ። ቪዲዮን ከወደዳችሁት ላይክ፣ ኮሜንት፣ ሼር፣ ሰብስክራይብ አድርጉ። ዛሬ ይዤላችሁ የመጣሁት ቺክን ስቴክ ወይም አጥንት የሌለው የዶሮ ስጋ እንዴት በቤት ውስጥ እንደማዘጋጅ የሚያስፈልጉን ነገሮች አጥንት የሌለው የዶሮ ስጋ ወይም ቺክን ስቴክ፣ ዱቄት፣ እንቁላል፣ ጥቁር ቅመም፣ ተወሰነ በርበሬ፣ ጨው፣ ወተት ቀጥለን የሾርባ ቅጠል ወይም ኩዝበራ፣ ነጭ ሽንኩርት፣ ቅቤ፣ በተር፣ የሎሚ ጁስ፣ የሾርባ የዶሮ ሾርባ ያን የዶሮ መረቅ እና ኮኮናት ወተት። ቺክን ስቴኩን እንዚህ ቆርጬ ኪስ ላይ አድርጌ ትንሽ መትቼዋለሁ፣ ያኔ ሳሳ እንዲል ማለት ነው። ዱቄቱ ላይም ጨውና ቅመሙን ጨምሬበታለሁ። እንቁላሉ ላይም የተወሰነ ወተት ጨምራለሁ ማለት ነው። ዶሮ እንደዚህ ዱቄቱ ላይ ገልበጥ ካደረግን በኋላ ያዘጋጀነውን እንቁላልና ወተት ውስጥ እንጨምረዋለን ማለት ነው። ይሄው እንደዚህ አድርጌ ጨርሻለሁ። አንዴ ብቻ ነው ለወስ ገልበጥ ያደረኩት። ዶሮ እንደዚህ ዱቄቱ ላይ ገልበጥ ካደረግን በኋላ ያዘጋጀነውን እንቁላልና ወተት ውስጥ እንጨምረዋለን ማለት ነው። ይሄው እንደዚህ አድርጌ ጨርሻለሁ። አንዴ ብቻ ነው ለወስ ገልበጥ ያደረኩት። ቀጥለን ቅቤያችንን መጥበሻ ላይ እናደርጋለን። አሁን ወደሚቀጥለው እንሄዳለን። የተረፈንን የተወሰነ ቅቤ ወይም በተር እንጨምርበታለን። ቀጥለን ነጭ ሽንኩርትና የሾርባ ቅጠላችን ወይም ፕሬስሊ፣ ቀጥለን የተወሰነ የሾርባ ውሃችንን የዶሮውን ማለት የዶሮውን መረቅ የኮኮናት ለሁለት ደቂቃ ያክል እንተዋለን። ይሄው እኔ በዚህ መንገድ ጨርሻለሁኝ። ከወደዳችሁት በዚህ መንገድ መስራት ትችላላችሁ ማለት ነው።